ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬው ለሰናችን ግሬድ 12 ኬሚስትሪ ዩኒት 1 ሪቪው ኤክሰርሳይዝ ፓርት 2 ፍሮም ኩዌስችን ነምበር 16 አፕ ቱ ኩዌስችን ነምበር 30 ያሉትን አብረን እንመለከታለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ ሸር እያደረጋችሁ ኬሚስትሪን ከኔ ጋር መማር ትችላላችሁ። ወደ መጀመሪያው ጥያቄ እንግባ ማለት ነው። ካሁን በፊት ከኩዌስችን ነምበር 1 እስከ ኩዌስችን ነምበር 15 ድረስ አይተናል። ስለዚህ ኩዌስችን ነምበር 16 እስከ ኩዌስችን ነምበር 30 ያሉትን አብረን እንመልከት ማለት ነው። ኩዌስችን ነምበር 16 distinguish between solution and colloids give an example of each ነው የሚለን። ሶሉሽን ምንድነው? ኮሎይድስ ብለን የምንጠራውስ ምንድነው ማለት ነው? ዲፈረንሳቸውስ ምን ሊሆን ይችላል ማለት ነው። እዚህ ላይ ሶስቱንም ዲፈረንሺየት ማድረግ እንችላለን። ለምሳሌ ኮሎይዳልስ ብለን የምንጠራቸው ምን አይነት ናቸው? they are what heterogeneous in nature ሌላኛው ደግሞ they scatter the beam of light and hence show tendrils effect ባህሪ ያላቸው ላይት ምን ያደርጉታል ማለት ስካተር መበተን ይችላሉ ማለት ነው። ፓርቲክሎቹ ኢንተርሚዲየት ቢትዊን ሶሉሽን ኤንድ ሰስፔንሽን ናቸው ማለት ነው። መካከለኛ ናቸው በሳይዛቸው ማለት ነው። ሌላኛው ኮሎይድስ ብለን የምንጠራቸው ምንድነው? they are what quite stable ናቸው። ኮሎይድስ ማለት ሴትል ዳውን ማድረግ አይችሉም ማለት ነው። ሌላኛው ፎር ኤግዛምፕል ሚልክ ሊሆን ይችላል፣ ብለድ ሊሆን ይችላል፣ ስሞክ ሊሆን ይችላል ማለት ነው። እነዚህ ነገሮች ምንድናቸው ማለት ነው? ኮሎይድስ ብለን እንጠራቸዋለን ማለት ነው። ሶሉሽን ማለት ባይ ኔቸር ኢት ኢዝ ሆሞጂኒየስ ሚክስቸር ኦፍ ሶሉት ኤንድ ሶልቨንት። ሶሉት እና ሶልቨንት ሆሞጂኒየስ ሚክስቸር ነው። ሶ they do not scatter a beam of light and hence do not show tendril effect ማለት ስካተር ማድረግ አይችልም። ይሄኛው ማሳለፍ የሚችል ነው ማለት ነው። ሌላኛው ሶስተኛው ነው they are very stable ነው። ይሄኛው quite stable ነው። ይሄኛው ደግሞ they are what very stable ነው ማለት ነው። examples of what solution are salt in water, sugar in water homogeneous የሆነ ሚክስቸር ሶሉሽን ተብሎ ይጠራ ማለት ነው። suspension ማለት a particle are what larger than a particle of colloids and solution ከኮሎይድስ እና ከሶሉሽን የሚበልጥ የፓርቲክል ሳይዝ አላቸው። by nature they are what heterogeneous in nature ነው ማለት ነው። they do not scatter a beam of light and what hence do not show tendril effect ብዙ ጊዜ ስካተር ማድረግ አይችሉም፣ ቴንዳል ኢፌክትም ማሳየት አይችሉም ማለት ነው። ሌላኛው ደግሞ they are what unstable ናቸው። ምክንያቱም ሴትል ዳውን ማድረግ ይችላሉ እነዚህኞቹ። አራተኛ ኤግዛምፕል ኦፍ ሰስፔንሽንስ አር ሳንድ ኢን ዋተር፣ ደስት ኤር እነዚህ ነገሮች ናቸው ማለት ነው። ሶ የሶሉሽን እና የኮሎይድስ ልዩነታቸው ይሄን ይመስላል። ወደ ቀጣይ ጥያቄ እንግባ። question number 17 explain the principle of like dissolves like dissolves like principle states that polar substance dissolved with polar substance, non-polar substance dissolved with non-polar substance ሪቨርሱ ግን ሊሆን አይችልም። ፖላርም በነን ፖላር ዲዞልቭ ማድረግ አይችልም። ግን ፖላር በፖላር ነን ፖላር ተመሳሳይ በተመሳሳይ ዲዞልቭ መሆን ይችላል ነው። ፖላር ባይ ፖላር ነን ፖላር ባይ ነን ፖላር ብቻ ነው ማለት ነው። ነገር ግን ፖላር ኖት ዲዞልቭ ዊዝ ነን ፖላር ኖት ዲዞልቭ ዊዝ ፖላር ሶልቨንት ይሄን አይነት ባህሪ ስለዚህ ብቻ የሚያጠናልን ላይክ ዲዞልቭስ ላይክ ብለን እንጠራዋለን ማለት ነው። question number 18 explain how soap and detergent remove dirt from clothing ነው። ይሄኛውን ደግሞ ስንሰራ እንዴት ነው የምታደርጉት? ደርት ማቴሪያል ብለን የምንጠራቸው ይሄ ደርት ብለን የምንጠራቸው ማለት ነው ዱዋል ፖላሪቲ ነው ያላቸው። ዱዋል ዋት ፖላሪቲ ነው ያላቸው ማለት ነው። ያ ማለት ለምሳሌ ይሄ ደስት ቢሆን ከሆነ ኢንዱ ላይ ምን ይኖረዋል ማለት ነው? ፖላር ኢንድ ይኖረዋል። ከሆነ ጫፍ ላይ ደግሞ ነን ፖላር ኢንድ አለው ማለት ነው። ጥያቄው ምንድነው? ሶፕ እንዴት ደስት ማቴሪያልን ክሊን ማድረግ ይችላል ነው። ሶፕን ባይ ኔቸር ሁለት ፓርቶች አሉት። ነን ፖላር ኢንድ አለው። ነን ፖላር ኢንድ እና ፖላር ኢንድ ለብቻው ይኖረዋል። የሶዲየም ሳልት ሊሆን ይችላል ማለት ነው። እንደዚህ ነገር ነው። ስለዚህ ይሄኛው ፖላር ኢንድ ነው። ፖላር ኢንዱ ከፖላር ኢንድ ኦፍ ደርቲ ማቴሪያል ጋር ምን ያደርጋል ማለት ነው? ኢንተራክት ማድረግ ይችላል ማለት ነው። ነን ፖላር ኢንድ ኦፍ ዘ ሶፕ ኢንተራክት ዊዝ
ነን ፖላር ኢንድ ኦፍ ዋት ደርቲ ማቴሪያል። በዚህ መሰረት ፕሪንሲፕል ኦፍ ላይክ ዲዞልቭ ላይክ ፕሪንሲፕልን በመጠቀም ነን ፖላር ባይ ነን ፖላር ኤንድ ፖላር ፓርቱ በፖላር ፓርት ምን ያደርጋል ማለት ነው ዲዞልቭ ማድረግ ይችላል። በዛ መሰረት ቆሻሻውን ከልብስ ላይ ማስወገድ ይችላል ማለት ነው። 1.9 indicate the types of solid solvent interaction that is most important in each of the following solution ነው ብለን ኤ ላይ የተሰጠን potassium bromide it is ion compound and also what polar in water። ስለዚህ ፖላር ሰብስታንስ በፖላር ሰብስታንስ የሚደረግ ማለት ዲዞልቭ መሆን ይችላል። ግን የመጀመሪያው ኮምፓውንድ አዮኒክ ስለሆነ ምን አይነት ፎርስ ይኖራቸዋል ማለት ነው። ይሄኛው ሊሆን የሚችለው አዮን ፎርስ አለ። ይሄ ደግሞ ሃይድሮጅን ቦንድ ፎርስ ነው ያለው። ስለዚህ አዮን ሃይድሮጅን ቦንድ ፎርስ ኢንተራክሽን ይኖራል ማለት ነው። ይሄ አንዱ ነው። ሌላኛው ቢ ላይ ሄክሴን ነን ፖላር ሰብስታንስ ነው። እንዲያ ደግሞ ጋዞላይም ነን ፖላር ነው። ስለዚህ በነን ፖላር ሰብስታንስ መካከል የሚገኘው ዊክ ዲስፐርሽን ፎርስ ለንደን ፎርስ ነው። ስለዚህ ለንደን ፎርስ ቢትዊን ሄክሴን ሞለኪል ኤንድ ለንደን ፎርስ ቢትዊን ዋት ጋዞላይ ሞለኪል ነው። ስለዚህ ለንደን ፎርስ ነው። ለንደን ፎርስ ይኖራል ማለት ነው። ግዴታ ይሄኛው በዚህ መልኩ ነው የምታየው ማለት ነው። ሲ ላይ አሞኒያ ኢን ዋተር አሞኒያ ሃይድሮጅን ቦንድ ነው ያለው። አሞኒያ ብለን የምንጠራው NH3 ነው። ይሄ ቢትዊን አሞኒያ ሞለኪል ዜር ኢዝ ሃይድሮጅን ቦንድ እንደሱ ወተር ላይ ምን አለ ማለት ነው ሃይድሮጅን ቦንድ አለ። ስለዚህ ሶሊድ ሶልቨንት ኢንተራክሽኑ ሃይድሮጅን ቦንድ ነው ማለት ነው። ስለዚህ ሃይድሮጅን ቦንድ ብለን መጥራት እንችላለን ማለት ነው። question 20 consider the following solution in each case predict whether the solubility of the solids should be high or low justify your answer። ኤ ላይ ፖታሽየም ክሎራይድ it is ionic compound in water ፖታሽየም ክሎራይድ ionic compound ነው። በወተር ዲዞልቭ ይሆናል ወይስ አይሆንም ነው። ስለዚህ all alkali metal salts are soluble in water። ስለዚህ ፖታሽየም ክሎራይድ በወተር ምንድነው ማለት ነው ዲዞልቭ ማድረግ ይችላል ማለት ነው። highly soluble ነው ማለት ነው። ቢ ላይ water in methanol both are what contain what ምን ይዘዋል ማለት ነው ሃይድሮጅን ቦንድ ይዘዋል ማለት ነው። ስለዚህ ላይክ ዲዞልቭስ ላይክ ፕሪንሲፕል ላይ ስንወስድ ፖላር ባይ ፖላር ዲዞልቭ መሆን ይችላል። ስለዚህ ይሄ ሶሊቢሊቲው ሃይ ይሆናል ማለት ነው ወተር ከሚታኖል ጋር ማለት ነው። ይሄም ሶሊብል ነው። ሲ ላይ ሃይድሮፍሎሪክ አሲድ ባይ ኔቸር ኢት ኢዝ ዊክ አሲድ ስላይትሊ ሶሊብል ኢን ዋተር በወተር ሶሊብል የሚሆንበት መጠን ደካማ ነው ማለት ነው። በትንሹ ሶሊብል ነው ይችላል። ለምንድን ነው የሚሆነው? ሃይድሮጅን ከፍሎሪን ጋር ያለው ቦንድ በጣም ስትሮንግ ከመሆኑ የተነሳ በወተር ስፕሊት መሆን አይችልም ማለት ነው። በዚህ መሰረት ሃይድሮፍሎሪክ አሲድ ስላይትሊ ሶሊብል ኢን ዋተር ኢት ኢዝ ሪቨርሲብል ፕሮሰስ ነው ፎርም የሚያደርገው ማለት ነው። እና ይሄኛው ፓርሻሊ ሶሊብል ነው የምንለው። ሲ ዲ ላይ አሞኒየም ክሎራይድ ኢት ኢዝ አዮን ኮምፓውንድ ኤንድ ኦልሶ ዋት ኤኒ አሞኒየም ሳልትስ አር ሶሊብል ኢን ዋተር። ስለዚህ ይሄ ፖላር ነው አሞኒየም ክሎራይዱ ፕላስ ደግሞ ቦዝ አዮኒክ ኤንድ ኮቫለንት ቦንድ ነው የያዘው። ኢን ፔንቴን ደግሞ ነን ፖላር ነው። ስለዚህ ፖላርን በነን ፖላር ዲዞልቭ ሊሆን አይችልም። ስለዚህ ኖት ሶሊብል ነው የሚሆነው ማለት ነው። ዲ ላይ ኖት ሶሊብል ፖላር አሞኒየም ክሎራይድ አለን፣ ነን ፖላር ፔንቴን አለ። በአኮርዲንግ ቱ ዘ ፕሪንሲፕል ኦፍ ላይክ ዲዞልቭስ ላይክ ፖላር ባይ ፖላር ነን ፖላር ባይ ነን ፖላር። በዚህ መሰረት ዲ መልስ ኖት ሶሊብል ይሆናል ማለት ነው። ኢ ላይ ፖታሽየም ክሎራይድ ኢት ኢዝ ፖላር ኤንድ አዮኒክ ኮምፓውንድ ኢን ካርበን ቴትራክሎራይድ ኢት ኢዝ ነን ፖላር ሰብስታንስ። ስለዚህ ፖላር በነን ፖላር ዲዞልቭ ሊሆን አይችልም ማለት ነው። ኤኒ አዮኒክ ኮምፓውንድስ አር ፖላር ሰብስታንስ ግን እነዛ ፖላር የሆኑ ሰብስታንስ በነን ፖላር ዲዞልቭ ሊሆኑ አይችልም ማለት ነው። ስለዚህ ኢም ኖት ሶሊብል ይሆናል ማለት ነው። ኤፍ ካርበን ቴትራክሎራይድ ነን ፖላር ሰብስታንስ ኤንድ ሆሞ አቶሚክ ሞሌኪል ኦፍ ሃይድሮጂን ኢዝ ነን ፖላር ሰብስታንስ ቦዝ ሃቭ ዋት ለንደን ፎርስ according to the principle of like dissolves like polar substance dissolved by polar non-polar by non-polar። ስለዚህ ካርበን ቴትራክሎራይድ በሃይድሮጅን ጋዝ ዲዞልቭ መሆን አቅም አለው ሁለቱም ነን ፖላር ስለሆኑ ማለት ነው። question 21 calculate the molarity of each of the following solution. You have 10.5 gram of sodium chloride in 350 milliliter of solution and also B ላይ 40.7 gram of lithium perchlorate and what trihydrate ማለት ነው። ይህ ተሰጥቶናል in what 125 milliliter of solution። እነዚህን ጊቭናቸውን በመውሰድ አብረን መመልከት
እንችላለን ማለት ነው። የተሰጠን ኤ ማስ ኦፍ ሶዲየም ክሎራይድ which is equal to 10.5 ግራም ተሰጥቶናል። ኤንድ ቮሊዩም ኦፍ ሶሉሽን which is equal to what 350 ሚሊ ሊትር ነው። የተጠየቅነው ሞላሪቲ ነው። ስለዚህ ሞላሪቲ ለመስራት ሞላሪቲ which is equal to ሞል ፐር ዋት ቮሊዩም ኦፍ ሶሉሽን ኢን ሊትር ማለት ነው። ስለዚህ ሞል ማግኘት አለብን። ሞል ለማግኘት ጊቭን ማስ ዛት ሚንስ 10.5 ግራም ዲቫይድ ባይ ዋት ሞላር ማስ ብለምንጠራው የሶዲየም ክሎራይድ ሞላር ማሱ 58.5 ግራም ነው። ይሄ ሞል ማለት ነው። ዚስ ዋን ኢዝ ሞል። ይሄን ሞል ለምን አካፍለው ለሆነ ቮሊዩም ኢን ሊትር we have what 350 ሚሊ ሊትር ወደ ሊትር ሲቀይሩት 0.35 ሊትር ይመጣል። ይሄ ማለት ደግሞ ኢኳል ስታደርጉት ዋት ስንት ነው መልሳችን? 0.513 ሞላር ይመጣ ማለት ነው። በዚህ ጥያቄ ይሄ ነው መልሳችን ማለት ነው። ቢ ላይ ደግሞ የተሰጠን ምንድነው? ቢ ላይ ጊቭን የተሰጠን ማስ ኦፍ ሊቲየም ፐርክሎሬት ትራይ ሃይድሬት ማሱ ስንት ሰጥቶናል? 40.7 ግራም ነው። and also volume of solution which is equal to 150 ሚሊ ሊትር ነው። ወደ ሊትር ሲቀዩ 0.125 ሊትር ነው ማለት ነው። የተጠየቅነው ሞላሪቲ ነው። ሶ ሞላሪቲ which is equal to ሞል divided by what ቮሊዩም ኢን ሊትር ነው። ስለዚህ ሞልን ለማግኘት ጊቭን ማስ ይሄ ማለት ነው። ጊቭን ማስ that means 40.7 ግራም divided by what ሞላር ማስ ኦፍ ሊቲየም ትራይ ሃይድሬት ሊቲየም ፐርክሎሬት ትራይ ሃይድሬት ማለት ነው። ስለዚህ የሱ ሞላር ማስ ደግሞ ስንት ነው ማለት ነው? 100 የዚህ ሞላር ማስ 100 ዋት 60.5 አካባቢ ነው። ይህን ስታካፍሉት ስንት ታገኛላችሁ? 0.25 ሞል አገኛለሁ ማለት ነው። ይሄ ሞሉ ነው። ስለዚህ ይህች ሞል ለቮሊዩም ኢን ሊትር ስታካፍሉ ቮሊዩም ኢን ሊትር ማለት 0.125 ሊትር ማለት ነው። ሶ 0.125 ሊትር አደርጋለሁ ማለት ነው። ይህን ሳካፍል ማገኘው 2.03 ሞላር ይመጣ ማለት ነው። ጥያቄ በዚህ አይነት መልክ ሰርተናል ማለት ነው። ኩዌስችን 22 ይሄ ጥያቄ በጣም ወሳኝ ጥያቄ ነው። ኩዌስችን 22 the concentrated sulfuric acid was used in the laboratory is 98.0% sulfuric acid by mass. Calculate the molality and molarity of the acid solution. The density of the solution is 1.83 gram per milliliter ነው። density of solution ተሰጥቷቸዋል። density of solution which is equal to 1.83 gram per milliliter ነው። and percent by mass of sulfuric acid which is equal to 98. ይሄ እንዴት ነው የምትሰሩት? ሌት mass of solution which is equal to 100 gram ቢሆን 100 gram ብላችሁ ወስዱ from this 98 gram of what sulfuric acid አለ ማለት ነው። ስለዚህ ማስ ኦፍ ሰልፈሪክ አሲድ ስንት ነው ማለት ነው? 98 ግራም ይሆናል ማለት ነው። ይሄን ያክላለን ከስንቱ ከ100 ግራም ማለት ነው። ከዛ ቀጣይ ላይ የሚያስፈልገን ቮሊዩም ኦፍ ሶሉሽን ነው። ሶ ቮሊዩም ኦፍ ሶሉሽን which is equal to ቮሊዩም ኦፍ ሶሉሽን ሲሰሩ እንዴት አድርጋችሁ ምሰሩ ማለት ነው? በመጀመሪያ ዴንሲቲ ማለት ማስ ፐር ቮሊዩም ነው። ስለዚህ ቮሊዩምን ለማግኘት ምን እናደርጋለን? ማስ ዲቫይድ ባይ ዋት ዴንሲቲ ይሆናል ማለት ነው። ሶ ማሱ 100 ግራምን ለዴንሲቲ ያካፍለዋል። ዴንሲቲ ደግሞ 1.83 ነው ማለት ነው። ይሄ ደግሞ ቮሊዩም ኦፍ ሶሉሽን which is equal to ስንት አገኘን ማለት ነው? 54.64 ሚሊ ሊትር አገኘው። ስለዚህ ሞላሪቲ ለመስራት ሞላሪቲ which is equal to ሞል ኦፍ ሶሊድ ዲቫይድ ባይ ቮሊዩም ኦፍ ሶሉሽን ኢን ሊትር ሞል ኦፍ ሶሊድ ላይ የጠራ ነው። ዛት ኢስ ጊቭን ማስ 98 ግራም ዲቫይድ ባይ ሞላር ማስ ኦፍ ሰልፈሪክ አሲድ ራሱ 98 ግራም ነው።
የሰልፈሪክ አሲድ የH2SO4 ሞላር ማስ ማለት ሃይድሮጅን ሲደመር ሰልፈር ሲደመር ኦክሲጅን አድርጋችሁ 98 ይመጣላችኋል። ይሄ ማለት 1 ሞል ማለት ነው። ሶ 1 ሞልን ለቮሊዩም ኦፍ ሶሉሽን ኢን ሊትር ስታካፍሉ ለ0.05464 ሊትር አካፈልኩ ማለት ነው። ስለዚህ 1 ዲቫይድ ባይ 0.054 ሊትር ሲመጣ እቺ ስንት መጣ ማለት ነው? 18.3 ሞላር አገኘ ማለት ነው። ሶ ሞላሪቲው ይሄን ያክል ነው ማለት ነው። ስለዚህ ፍሮም ሞላሪቲ which is equal to 18.3 ሞላር ነው የመጣልን። ይህ ማለት ደግሞ በሌላ አነጋገር 18.3 ሞል ኦፍ ዋት ሰልፈሪክ አሲድ እና ቮሊዩም ኦፍ ሶሉሽናችን ደግሞ 1 ሊትር ነው ማለት ነው። 1 ሊትር ኦፍ ሶሉሽን እንደማለት ነው። ይህን ያክል ሞላሪቲ ብለን የምንጠራው ሶሉሽን። ስለዚህ ሞላሊቲ ለመስራት ሞላሊቲዎች is equal to ሞል ኦፍ ሶሊዩት ዲቫይድ ባይ ዋት ኪሎግራም ኦፍ ሶልቨንት ነው። ስለዚህ ሞል ኦፍ ሶሊዩቱ አለን 18.3 ሞል ነው ያለን። ግን ኪሎግራም ሶልቨንትን ለማግኘት ፍሮም ዴንሲቲ ኦፍ ሶሉሽን የሶሉሽኑ ዴንሲቲ ምን ያክል ነበረ? 1.83 ግራም ፐር ሚሊ ሊትር ነው። ስለዚህ ማስ ኦፍ ሶሉሽኑ በአንድ ሚሊ ሊትር ውስጥ ስንት ነው ያለን ማለት ነው? 1.83 ግራም ነው ያለን። ግን በአንድ ሊትር ውስጥ ምን ያክል ይኖረናል? 1000 ሚሊ ሊትር አለን። በያነጋገር 1.83 በ1000 እንደማባዛት ማለት ነው። ስለዚህ 1830 ግራም ፐር ሊትር ነው ያለን ማለት ነው። ምክንያቱም ቮሊዩም ኦፍ ሶሉሽኑ ወደ 1 ሊትር ከፍ ስላለ። ከዚህ ውስጥ ማስ ኦፍ ወተር which is equal to ከ1830 ግራም ውስጥ 2% ነው። ምክንያቱም 98% ሰልፈሪክ አሲድ ሲሆን 2% ደግሞ ምንድነው ማለት ነው? ማስ ኦፍ ወተር ነው ማለት ነው። ስለዚህ ይህ ማለት ስንት ማለት ነው? 36.4 ግራም ያክል ማስ ኦፍ ወተር አለን ማለት ነው። ይህን ወደ ኪሎግራም ስንቀይረው 0.0364 ወደ ስንቀይረው ስንት ይመጣ ማለት ነው? 0.0364 ትሆናለች ማለት ነው ኪሎግራም። ስለዚህ ሞላሊቲ which is equal to ሞል ዲቫይድ ባይ ዋት ኪሎግራም ኦፍ ሶልቨንት ሆነ ማለት ነው። ይህ ማለት ደግሞ 18.3 ሞል ዲቫይድ ባይ ዋት 0.036 ሞል ይመጣል። ይህ ደግሞ ወደ 508 ሞላል ሆነ ማለት ነው። 508 ሞላል ይመጣል ማለት ነው። ሶ the answer is this one. Question number 23. Calculate the approximate volume of water that must be added to 250 ml of 1.5 normal solution to make what? It's 0.5 normal ነው ብለን given n1 ብለን የምንጠራ ማለት ነው which is equal to 1.n1 which is equal to 1.5 normal and also n2 which is equal to 0.5 normal ነው ያለን። n2 ያክል ነው። n1 1.5 ነው and v1 we have 250 ሚሊሊትር ነው የተጠየቅነው ቮሊዩም ኦፍ ወተር ነው። ስለዚህ ቮሊዩም ኦፍ ወተር ለማግኘት ኦልዌይስ መጠቀም ያለብን ቮሊዩም 2 ማይነስ ቮሊዩም 1 ነው መሆን ያለበት። ስለዚህ v2 መስራት አለብን በመጀመሪያ። ስለዚህ according to dilution rule n1 v1 which is equal to n2 v2 ነው። so v2 which is equal to n1 v1 divided by what n2 ይመጣ ማለት ነው። n1 ማለት 1.5 ኖርማል ነው multiply by what v1 ማለት ደግሞ 250 ሚሊ ሊትር ነው። ይሄን ደግሞ ለስንት ማካፍለው ማለት ነው? ለ0.5
ኖርማል ሳካፍል የማገኘው 625 ሚሊ ሊትር መጣ ማለት ነው። ስለዚህ ቮሊዩም 2 which is equal to 625 ሚሊ ሊትር መጥቶልኛል። ቶታሊ ቮሊዩም ኦፍ ዋተር which is equal to V2 minus V1 ነው። so 625 ሚሊ ሊትር minus 250 ሚሊ ሊትር ይመጣል። therefore volume of water which is equal to 375 ሚሊ ሊትር ሆነ ማለት ነው። 24 what means by what the term of saturated and unsaturated solution saturated solution ብለን የምንጠራው ምንድነው? unsaturated ማለት ምን ማለት ነው? በመጀመሪያ undissolved solid undissolved solute reversible ነው። reversible to what? dissolved solute ይኖረናል ማለት ነው። ሬት ኦፍ አንዲዞልቭድ ሶሊቱ እና የዲዞልቭድ ሶሊቱ ያ ማለት ይሄኛው ዲዞሉሽን ይባላል። ሬት ኦፍ ዲዞሉሽን ብለን እንጠራዋለን። አንዲዞልቭዱ ወደ ዲዞልቭ የሚቀየርበት። ከዛ ደግሞ ዲዞልቭ የሆነ ወይም ከሶሉሽን ፎርም ወደ ሶሊድ መልክ የሚቀየር ደግሞ ክሪስታላይዜሽን ብለን እንጠራዋለን። ክሪስታላይዜሽን። ስለዚህ ሳቹሬትድ ሶሉሽን ብለን የምንጠራው ማክሲመም አማውንት ኦፍ ሶሊዩት maximum amount of solute dissolved by what? a given solvent ይሆናል ማለት ነው። ይሄ ነው በአነጋገር ሳቹሬትድ ሶሉሽን ብለን የምንጠራው it is equilibrium point ማለት ነው። equilibrium point ሬት ኦፍ ዲዞሉሽን እና ሬት ኦፍ ክሪስታላይዜሽን ኢኳል የሚሆንበት ፖይንት ማለት ነው። አንሳቹሬትድ ብለን የምንጠራው ብለን የምንጠራው more amount of solute dissolved by what? a given solvent at a given condition ማለት ነው። ግን it does not reach what? saturated point ወደ saturated point ሊደርስ አይችልም። it is below to saturated point ይሄ ከሱ በታች ነው። below saturated point ማክሲመም አማውንት አይደለም ዲዞልቭ ነው ማለት ከሳቹሬትዱ በታች ሆነ ነው ማለት ነው። 25 explain how super saturated solution can be formed super saturated solution ፎርም የሚሆነው መቼ ነው? super saturated solution ፎርም የሚሆነው በሁለት ኬዞች ነው። ኤ ላይ by increasing temperature በመጨመርና ፋይናሊ ኩል በማድረግ። ቢ ላይ ደግሞ ሌላኛ መንገዱ ምንድነው? by adding seed of solute የሶሉቱን መጠን እንደገና አድ በማድረግ ማለት ነው። ለምሳሌ በመጀመሪያ ዲዞልቭ የሆነ ቲ ቢኖረን ምን ቢኖር ማለት ነው ቲ ቢኖረን እዚህ ቲ ላይ ሌላ ሹጌር ዲዞልቭ ከሆነ በኋላ ሌላ አዲሽናል ሲድ ወይም ሹጌር አድ ማድረግ እሱ ነው ሲድ ብለን የምንጠራው። ስለዚህ በሁለት አይነት መንገድ ሳቹሬትድ ይፈጠራል ማለት ነው። መጨረሻ ክሪስታላይዝ ፎርም ሊያደርግ ይችላል ማለት ነው። question 26 state Raoult's law and explain it on the molecular basis ነው። Raoult's law ስለ አይዲያል ሶሉሽን የነገረን ነው ማለት ነው። ምንድነው አይዲያል ሶሉሽን ሲነሳ አይዲያል ሶሉሽን ሲባል እዚህ ላይ ዲፔንድ የሚሆን ሎ ራኦልትስ ሎ ነው። ራኦልትስ ሎ ብለን እንጠራዋለን ማለት ነው። ስለዚህ አይዲያል ሶሉሽን ሲባል አንደኛ ቼንጂንግ ቮሊዩም ኦፍ ሚክስ በምናደርግበት ጊዜ የሚኖር ቮሊዩም ቼንጁ ዜሮ ነው ማለት ነው። ዜር ኢዝ ኖ ኤክስፓንሽን ኤንድ ኮንትራክሽን። ሌላኛው ደግሞ ቼንጅን ሂት ኦፍ ሚክስ ስናደርግ የሚኖረው ሂት እሱም ዜሮ ነው ማለት ነው። ሌላኛው ፕሬሸር ኦፍ ሶሉሽን which is equal to mole fraction of solute times vapor pressure of solute አለ plus what mole fraction of solvent times vapor pressure of pure solvent ነው። ይሄ ራኦልትስ ሎ ብለን እንጠራዋለን ማለት ነው። ሌላኛው use an example of what a solution of benzene in toluene to explain what it means by an ideal solution
ቤንዚን እና ቶሉን ፎርም ያደረጉት ማለት ነው። ቤንዚን ኤንድ ዋት ቶሉን ማለት ነው። ቶሉን እነዚህ ሁለቱም ነን ፖላር ናቸው። ነን ፖላር ይሄም ነን ፖላር ነው። ግን አሁን ሁለቱም ሚክስ በምናደርግበት ጊዜ የምናገኘው ሶሉሽን አለ። ሲሚላር የሆነ ኢንተርፓርቲክል ፎርስ አለ። ቤንዚን ዊዝ ቤንዚን ያለው ወይም ሶሉት ዊዝ ሶሉት ኢንተራክሽን እና ቶሉን ዊዝ ዋት ቶሊን ከቶሊን ጋር ሲሆንም ይህም ሶልቨንት ኢንተራክሽን ነው ማለት ነው። እነዚህ ኢኳል ሊሆኑ ይችላሉ ማለት ነው። በዚህ ምክንያት አይዳል የሆነ ሶሉሽን ፎርም ያደርጋሉ ማለት ነው። ኩዌስችን 28 ዋት ካራክተሪስቲክስ ኦፍ ዘ ሶሉሽን ዲተርማይን ኢትስ ኮሊጌት ፕሮፐርቲ። ይህ ማለት ኮሊጌት ፕሮፐርቲ በምንጠራው ፕሮፐርቲ ኦፍ ሶሉሽን ዲፔንድስ ኦን አማውንት ኦፍ ሶሉት በት ኖት ኔቸር ኦፍ ሶሉት ኤንድ ሶልቨንት። ስለዚህ የሶልቨንቱ ላይ ዲፔንድ ይሆናል። ምኑ ላይ ነው? ሶልቨንቱ ላይ ኢንተርፓርቲክል ፎርሱ ላይ ሊሆን ይችላል፣ ኔቸሩ ላይ ሊሆን ይችላል። ግን ሶሉት ላይ አማውንት ነው። አማውንት ኦፍ ሶሉት በት ኖት ኔቸር ኦፍ ሶሉት። የኔቸር ኦፍ ሶሉት እና ሳይሆን አማውንት ኦፍ ሶሉት ላይ በትልቁ ዲፔንድ የሆነ ማለት ነው። ኮሊጌት ፕሮፐርቲ በምንጠራው ነው። 29 ዘ ቫፖር ፕሬሸር ኦፍ ኢታኖል 1 ፕሮፓኖል ተሰጥቶናል። ዜን ሪስፔክቲቭሊ አስዩም አይዳል ቢሄቪየር ካልኩሌት ዘ ፓርሻል ቫፖር ፕሬሸር ኦፍ ኢታኖል ኤንድ 1 ፕሮፓኖል ኦቨር ዋት ሶሉሽን ኢን ዊች ዘ ሞል ፍራክሽን ኦፍ ኢታኖል ኢዝ ጊቨን። እዚህ ላይ የተሰጠን ቫፖር ፕሬሸር ኦፍ ኢታኖል ጊቨን ነው። ኤንድ ቫፖር ፕሬሸር ኦፍ ምን አለ ማለት ነው 1 ፕሮፓኖል እነዚህ ተሰጥተውና ማለት ነው። ኢታኖል ኤንድ 1 ፕሮፓኖል የሚባለው ተሰጥተውና ማለት ነው። ቫፖር ፕሬሸር ኦፍ ኢታኖል 100 ሚሊ ሜርኩሪ ነው፣ ሚሊሜትር ሜርኩሪ ነው። ኤንድ ሞል ፍራክሽን ኦፍ ሚታኖል 0. ኢታኖል 0.3 ነው። ሞል ፍራክሽን ኦፍ 1 ፕሮፓኖል ደግሞ ስንት ነው ማለት ነው? 1 ማይነስ 0.3 ሆና ማለት ነው። 0.7 ማለት ነው። ይሄ ነገር ነው የተሰጠን። ስለዚህ ቦታ የተጠየቅነው ፓርሻል ፕሬሸር ኦፍ ኢች ኮምፖነንት ነው። የሁሉም ኮምፖነንት ፓርሻል ፕሬሸሩን የተጠየቅነው ማለት ነው። ስለዚህ ፓርሻል ፕሬሸር ኦፍ ኢታኖል which is equal to ሞል ፍራክሽን ኦፍ ኢታኖል ታይምስ ቫፖር ፕሬሸር ኦፍ ኢታኖል ማለት ይቻላል። ስለዚህ ሞል ፍራክሽን ኦፍ ኢታኖል 0.3 ነው። መልቲፕላይ ባይ ዋት 100 ሚሊሜትር ሜርኩሪ ይመጣል። የማለት 30 ሚሊሜትር ሜርኩሪ ሆነ ማለት ነው የሚታኖል። የዚህን ደግሞ ስትሰሩ ፓርሻል ፕሬሸር ኦፍ 1 ፕሮፓኖል which is equal to ሞል ፍራክሽን ኦፍ 1 ፕሮፓኖል ታይምስ ዋት ቫፖር ፕሬሸር ኦፍ ፕሮፓኖል ነው። ሞል ፍራክሽን ኦፍ 1 ፕሮፓኖል ስንታለችን 0.7 ነው። መልቲፕላይ ባይ ቫፖር ፕሬሸሩ ደግሞ ስትጠቀሙ ስንት የሱ ቫፖር ፕሬሸር 7.6 ሚሊሜትር ሜርኩሪ ነው የተሰጠን። ይህን ያክል አማውንት አለው ማለት ነው የሱ። ስለዚህ ሁለቱን ስናበዛ የምናገኘው ቁጥር ምን ሆነ ማለት ነው? ይሄኛው ሁለቱ ስታበዙ 26.3 ሚሊሜትር ሜርኩሪ ሆነ ማለት ነው። ሶ መልሳችን በዚያ መልክ መስራት ይቻላል። ላስት ኩዌሽን የተሰጠ ምንድን ነው? A solution was made by dissolving 3.75 gram of a pure non-volatile solid in 95 gram of acetone. The boiling points of pure acetone was observed to be what? 55.95 degrees Celsius. And that of the solution was 56.5 degrees Celsius. If the molar boiling point's elevation constant Kb of acetone is 1.71 degrees Celsius per molar, what is the approximate molar mass of the solute የተባልነው ጊቨን እናውጣ። ጊቨኑ ምንድን ነው የተሰጠን? እዚህ ላይ በደንብ ማየት ያለብን ማስ ኦፍ ሶሉት አናውን ሶሉት 3.75 ግራም ሰጥቶናል። ኤንድ ሌላ ማስ ኦፍ ሶልቨንት የተሰጠን ስንት ነው? 95 ግራም ነው። በተጨማሪ ቦይሊንግ ፖይንትስ ኦፍ ፒውር ሶልቨንት 55.95 ዲግሪ ሴልሲየስ አለን።
and boiling points of solution 56.50 ዲግሪ ሴልሲየስ ነው። የተጠየቅነው ሞላር ማስ ነው ማለት ነው። ሞላር ማስ ማለት ነው። ስለዚህ ሞላር ማስን ለማግኘት ማድረግ አለብን በመጀመሪያ change in TB which is equal to IM KB ማለት ይቻላል። IM KB ስለዚህ IM KB እንልና መጀመሪያ ሞላሪቲ መፈለግ ነው። ሶ ሞላሪቲ which is equal to change in TB divided by what KB ሆና ማለት ነው። በት ቫንቱ ፋክተሩ 1 ስለሆነ ቀጥታ በዚህ መተካት ይቻላል። change in TB ማለት የሶሉሽኑ ሲቀነስ የሶልቨንቱ ማለት ነው። ስለዚህ ሞላሊቲ which is equal to change in TB divided by KB ብለናል። KB given ነው። change in TB 56.50 ዲግሪ ሴልሲየስ minus 55.95 ዲግሪ ሴልሲየስ ይመጣል። divided by what KB 1.71 ዲግሪ ሴልሲየስ per ሞላር ይህ ማለት 0.55 ዲግሪ ሴልሲየስ divided by 1.71 ዲግሪ ሴልሲየስ per ሞላር ዲግሪ ሴልሲየስ በዲግሪ ሴልሲየስ እዚህ ላይ ሞላሊቲ ምን ያክል ይሆናል ማለት ነው። ሞላሊቲ which is equal to 0.32 ሞላል አገኘው ማለት ነው። ሶ ሞላሊቲ ይሄን ያክላል። ስለዚህ ሞላሊቲ ይሄን ያክል ከሆነ ሞላሊቲ which is equal to number of mole per what ኪሎግራም ኦፍ ሶልቨንት ነው። ሞላር ማስ ማግኘት ሞል ማወቅ አለብን። ሶ ሞል which is equal to ሞላሊቲ ታይምስ ኪሎግራም ኦፍ ሶልቨንት ኪሎግራም ኦፍ ሶልቨንት። ስለዚህ ሞላሊቲ 0.32 ሞላል ነው መልቲፕላይ ባይ ኪሎግራም ኦፍ ሶልቨንት 0.095 ምን ነው ማለት ነው ኪሎግራም ይሆናል ማለት ነው። ይህ ማለት ደግሞ ስንት ማለት ነው እዚህ ላይ ሞሉ 0.0305 ሞል አገኘው ማለት ነው። ሞል የኔ ያክል ሞል አገኘው። ሶ ኤን ማለት ጊቭን ማስ ኦፍ ሶሊድ ዲቫይድ ባይ ዋት ሞላር ማስ ነው። የተጠየቅነው ሞላር ማስ ነው። ስለዚህ ሞላር ማስ ለማግኘት ሞላር ማስ which is equal to given mass divided by what ሞል ነው ማለት ነው ሞላር ማስ ማለት። ስለዚህ ሞላር ማስ which is equal to given mass over number of ሞል ይመጣል። given ማሳችን 3.75 ግራም ነው divided by what 0.095 ሞል ማለት ነው። ይህ ማለት ደግሞ 123 ግራም ፐር ሞል ይሆናል። ለዛሬ ይበቃናል። ቸር ሰንብቱ።